በሲ ፕሮግራሚንግ በሁለት አይነት መንገድ ሚሞሪ አሎኬት ሊደረግ ይችላል። አንደኛ በስታቲክ ሚሞሪ አሎኬሽን እና ሁለተኛ በዳይናሚክ ሚሞሪ አሎኬሽን። አንድ ፕሮግራም በምንጽፍበት ወቅት ፕሮግራሙ ምን ያክል ቫሪያብል እንደሚያስፈልገው ካወቅን በቀጥታ ፕሮግራሙ ላይ ዲፋይን ማድረግ እንችላለን። ለምሳሌ የአንድን ሬክታንግል ኤሪያ የሚሰራ ፕሮግራም መስራት ብንፈልግ 3 ቫሪያብሎች ማለትም ዊድዝ፣ ሌንግዝ እና ኤሪያ ያስፈልገዋል። እንዲሁም በተመሳሳይ የ30 ተማሪዎችን ማትስ ውጤት ከ100 ተቀብሎ አቨሬጅ የሚሰራ ፕሮግራም መጻፍ ብንፈልግ 30 ፍሎት ኤሌመንቶች ያሉት አሬይ ዲክለር ማድረግ እንችላለን። እነዚህ እንደ ምሳሌ ያነሳናቸው ሁለት ፕሮግራሞች ስታቲክ ሚሞሪ አሎኬሽን ይጠቀማሉ። ስታቲክ ሚሞሪ ሪዘርቭ የሚደረገው ፕሮግራሙ ኮምፓይል በሚደረግበት ወቅት ነው። ከክፍል 1 እስከ ክፍል 52 ባሉት የቪዲዮ ቲቶሪያሎች ያየናቸው ዲክላሬሽኖች በሙሉ ስታቲክ ሚሞሪ አሎኬሽንን ይጠቀማሉ። ነገር ግን አንዳንድ ጊዜ ፕሮግራሙ ምን ያክል ሚሞሪ እንደሚያስፈልገው ቀድመን ላናውቅ እንችላለን። ለምሳሌ ቁጥራቸው ፕሮግራሙ በሚጻፍበት ወቅት ሊታወቅ የማይቻል ተማሪዎችን ማትስ ሪዛልት አቨሬጅ የሚሰራ ፕሮግራም መስራት ብንፈልግ እስካሁን ያነሳናቸውን የፕሮግራም ጽንሰ ሐሳቦች ከግምት ውስጥ በማስገባት ሁለት ጥያቄዎችን ልናነሳ እንችላለን። አንደኛ፣ ችግሩን ለመፍታት ምን ያክል ቫሪያብሎችን ዲክለር ማድረግ አለብን የሚለው ሲሆን፣ ሁለተኛ፣ ቫሪያብሎችን ትተን አሬዎችን ብንጠቀም አሬው ምን ያክል ኤሌመንቶች ሊኖሩት ይገባል የሚለው ይሆናል። ነገር ግን በሁለቱም ኬዞች የዚህ አይነት ፕሮብለሞችን ሶልቭ ማድረግ አንችልም። እንደነዚህ አይነት ፕሮብለሞችን ሶልቭ ለማድረግ ዳይናሚክ ሚሞሪ መጠቀም ይኖርብናል። ዳይናሚክ ሚሞሪ አሎኬሽን አንድን ፕሮግራም ረን ካደረግነው በኋላ የፈለግነውን ያክል የሚሞሪ ቦታ እንድንፈጥር እንዲሁም የማያስፈልጉ የሚሞሪ ቦታዎችን በቀላሉ እንድናስወግድ ይረዳናል። ዳይናሚክ ሚሞሪ አሎኬሽን አዲስ የሚሞሪ ቦታዎችን ለመፍጠርም ሆነ ለማስወገድ ፖይንተር ቫሪያብሎችን ይጠቀማል። አዲስ የሚሞሪ ቦታዎችን ለመፍጠር ኒው ኪወርድን ስንጠቀም የማያስፈልጉ የሚሞሪ ቦታዎችን ለማስወገድ ደግሞ ዲሌት ኪወርድን እንጠቀማለን። በመቀጠል ስለ ኒው እና ዲሌት ኪወርድ አጠቃቀም በዝርዝር እናያለን። አንድ አዲስ የሚሞሪ ቦታ ለመፍጠር እንደሚከተለው መጻፍ ይኖርብናል። ከአንድ በላይ የሆኑ አዲስ የሚሞሪ ቦታዎችን ለመፍጠር እንደሚከተለው መጻፍ ይኖርብናል። አንድ የሚሞሪ ቦታ ለማጥፋት እንደሚከተለው መጻፍ ይኖርብናል። ከአንድ በላይ የሆኑ የሚሞሪ ቦታዎችን ለማጥፋት እንደሚከተለው መጻፍ ይኖርብናል። በመቀጠል ስለ ዳይናሚክ ሚሞሪ የሚያስረዱ የተለያዩ የፕሮግራም ምሳሌዎችን እናያለን። በመቀጠል አንድ ሚሞሪ ሎኬሽን ዳይናሚካሊ እንዴት አድርገን ክሬት እንደምናደርግ እንዲሁም እንዴት አድርገን ዳይናሚካሊ ዲሌት ማድረግ እንደምንችል እናያለን። እሺ፣ አንድ ፖይንተር ቫሪያብል ክሬት እናድርግ። ኢንት ፖይንተር ፒ። እሺ፣ ዳይናሚካሊ ክሬት ለማድረግ ፒ ኒው ኢንት እንጠቀማለሁ ማለት ነው። ስለዚህ አሁን ይሄ ስቴትመንት ኤክስኪዩት ሲሆን አንድ ኢንት ታይፕ ያለው ሚሞሪ ሎኬሽን ዳይናሚካሊ ክሬት ይደረጋል። ስለዚህ ቦታውን አሳይን የሚያደርግልን ኦፕሬቲንግ ሲስተሙ ነው። ኦፕሬቲንግ ሲስተሙ የት ቦታ ላይ መቀመጥ እንዳለበት ዲሳይድ ያደርጋል ማለት ነው። ስለዚህ የመጀመሪያውን ባይት አድሬስ አሳይን ካደረገ በኋላ የመጀመሪያውን ባይት አድሬስ ለፖይንተር ቫሪያብል ፒ አሳይን ያደርግልናል ማለት ነው። እሺ፣ አሁን ፖይንተር ቫሪያብል ፒን በመጠቀም ቫልዩ ኢንሰርት ማድረግ እንችላለን፣ ቫልዩ ሪትራይቭ ማድረግ እንችላለን ማለት ነው። ስለዚህ ሚሞሪ ሎኬሽኑን ተጠቅመን ከጨረስን በኋላ ማንፈልገው ከሆነ ዲሌት ማድረግ እንችላለን። እስቲ አሁን ከዩዘር የሆነ ቫልዩ ልቀበል። ኢንተር ኤ ነምበር። እሺ፣ የሆነ ቫልዩ ልቀበል ፖይንተር ቫሪያብል ፒን በመጠቀም ሲኢን። ስለዚህ ዘ ቫልዩ ፖይንትድ ባይ ፒን መጻፍ ይኖርብኛል ማለት ነው። እሺ፣ ቫልዩን ዲስፕሌይ ማድረግ ከፈለኩ ሲአውት \n ኢንተርድ ቫልዩ ኢዝ። ስለዚህ በዚህ መልኩ ፕሪንት ማድረግ እችላለሁ ዘ ቫልዩ ፖይንትድ ባይ ፒ።
እስቲ ረን አድርገን ሞክረው ስለዚህ እንደምናየው ነው ኢንተር ኤ ነምበር ይለኛል ለምሳሌ 45ን ባስገባ ኢንተር ቫልዩ ኢዝ 45 ነገር ግን ይሄን ፕሮግራም ረን ስናደርገው ስቲል ዳይናሚካሊ ክሬት ያደረግነው ሚሞሪ ሎኬሽን ሚሞሪ ላይ አለ ማለት ነው ስለዚህ ከሚሞሪ ላይ ድጋሚ ማንፈልገው ከሆነ ከሚሞሪ ላይ ሪሙቭ ማድረግ ከፈለግን ምን መጠቀም አለብን እዚህ ጋር ዲሊት ፒ ስለዚህ ሲንግል ሚሞሪ ሎኬሽንን ሪሙቭ የምናደርገው በዚህ መልኩ ነው አሁን ረን ብናደርገው የተለየ ሪዛልት አይሰጠንም አውትፑቱ ተመሳሳይ ነው የሚሆነው የሚለየው ምንድነው አውትፑቶቹን ዲስፕሌይ ካደረገልን በኋላ መጨረሻ ላይ የፒን ፒ ፖይንት የሚያደርገውን ሚሞሪ አድሬስ ከሚሞሪ ላይ ያስወግድልናል ማለት ነው እሺ በቀጣዩ ፕሮግራም array of memory locations ወይንም multiple memory locations እንዴት አድርገን ዳይናሚካሊ ክሬት እንደምናደርግ እንዲሁም array of memory locations ወይንም multiple memory locations በምን አይነት መንገድ ሪሙቭ ማድረግ እንደምንችል እናያለን ማለት ነው እሺ በቅድሚያ አንድ ፖይንተር ቫሪያብል ክሬት እናደርጋለን እሺ p is equals to አሁን 3 ኤሌመንት ያለውን int type array ክሬት ማድረግ ፈለኩ int 3 ስለዚህ ዲክሌር የምናደርገው ወይም ደግሞ ዳይናሚካሊ array of memory locations ክሬት የምናደርገው በዚህ መልኩ ነው ስለዚህ int እዚህ ጋር በስኩዌር ብራኬት ውስጥ የተቀመጠው ምንድነው number of elements ነው 100 የምንፈልግ ከሆነ 100 ክሬት ያደርግልናል 1000 የምንፈልግ ከሆነ 1000 ኤሌመንት ክሬት ያደርግልናል ማለት ነው እሺ አሁን ያሉትን ኤሌመንቶች እያንዳንዱን ኤሌመንት ቫልዩ ከዩዘር ልቀበል for int I is equals to 0 I less than 3 I plus plus እሺ አሁን በሁለት አይነት መንገድ መቀበል ይችላልው cout እሺ ኤሌመንት I plus 1 እሺ cin እሺ በሁለት አይነት መንገድ መቀበል እንችላለን ብያችኋለሁ የመጀመሪያው መንገድ በአሬ ፎርማት አሬ ኔም ኢንዴክስ እንደምንቀበለው በዚህ መልኩ መቀበል እንችላለን ሁለተኛው ኦፕሽን ከዚህ በፊት እንዳየነው ለፖይንተሮች እንደተጠቀምነው p+i ስለዚህ ከሁለት አንዱ መቀበል እንችላለን ማለት ነው እሺ ለአሁን የመጀመሪያውን ሰሌክት እናርግ የፈለጋችሁትን መጠቀም ትችላላችሁ እሺ በመቀጠል የገቡትን ቫልዩዎች በኮማ ዲስፕሌይ ማድረግ ከፈለግን entered values ስለዚህ በኮማ ዲስፕሌይ ማድረግ ከፈለኩ አሁንም for loop ያስፈልገኛል እቺን ኮፒ ፔስት ላድርጋት copy paste እሺ for int i equals 0 i less than 3 እሺ በኮማ ነው ዲስፕሌይ ማድረግ የፈለኩት እሺ አሁን ሁለተኛውን ኦፕሽን ልጠቀም cin የነበረውን cout ላድርገው cout ስለዚህ በዚህ መልኩ ፕሪንት ማድረግ እንችላለን እዚህም ጋር ከሁለት አንዱ ኦፕሽን መጠቀም እንችላለን cout the value pointed by p+i ወይም ደግሞ p ስኩዌር ብራኬት አይን መጠቀም እንችላለን ከሁለት አንዱ ያስኬደናል እስቲ ረን አድርገን ሞክረው ፕሮግራሙ እሺ አሁን ኤሌመንት 1 ይለኛል ኤሌመንት 1 65 ኤሌመንት 2 25 29 ኤሌመንት 3 36 ኢንተር ኢንተርድ ቫልዩስ እሺ አሁን ኮማ አልተጠቀምኩም እዚህ ጋር ኮማ መጠቀም አለብኝ ኢንተራክቲቭ እንዲሆን ወይም ደግሞ በቀላሉ የገቡትን ቫልዩዎች እንድንለያቸው ስለዚህ አሁን በትክክል ይሰራልናል 45 12 83 ስለዚህ 45 12 83 ዲስፕሌይ ያደርግልናል ማለት ነው ስለዚህ ይሄን ፕሮግራም ረን ስናደርገው ስቲል እነዚህ 3 ኢን ታይፕ ሜሞሪ ሎኬሽኖች ሚሞሪ ላይ ያሉ ከሚሞሪ ላይ አልጠፉም እሺ ከተጠቀምን በኋላ ሚሞሪ ሎኬሽኖቹን የማንፈልጋቸው ከሆነ ዲሌት ለማድረግ array of memory location ስለሆነ ዲሌት ኪወርድ እንጠቀማለን ስኩዌር ብራኬት p ይሄ ይሆናል ማለት ነው ስለዚህ አሁን ይሄን ፕሮግራም ረን ብናደርገው የተለየ አውትፑት አናገኝም ነገር ግን የማናየው ነገር አንድ የሚከወን ነገር አለ ይሄም ክሬት ያደረግነው የሚሞሪ ሎኬሽን ሶስቱ የሚሞሪ ሎኬሽኖች ከሚሞሪ ላይ ሪሙቭ ይደረጋሉ ማለት ነው ይሄን ስቴትመንት ረን ሲያደርግ ሶስቱ ሚሞሪ ሎኬሽኖች ከሚሞሪ ላይ ይወገዳሉ ስለዚህ ዳይናሚካሊ ሚሞሪ ሎኬሽን ክሬት ማድረግ እንችላለን ዲሌት ማድረግ እንችላለን ማለት ነው ስለዚህ ዳይናሚክ ሚሞሪ ሎኬሽንስ ብዙ ጥቅሞች አሉት በዴታ ስትራክቸር ኮርስ
የበለጠ እነዚህን ጥቅሞች ለማየት እንሞክራለን ማለት ነው።